አገራችን ወሎ ወንዛችን ቦርከና አገራችን ደሴ ወንዛችን ቦርከና ሸጋዋ ደሴ የቆንጆ መዲና አረ ደሴ ደሴ ከራዶ ከራዶ አለቀልሽ ልቤ ተነዶ ተነዶ መገን ሸጋዋ የፍቅር አገር የመሐባ አገር ያባ መፍቀሪ አገር የሸው ሰኒ ጅብሪል አገር የደጋጎች አገር የቅዱስ ላሊበላ መገኛ ምድር የግሸን ደብረ ከርቤ መገኛ ምድር ወሎዋ ሸጋዋ ኮንደና መጣች ወድጋ እስኪ ሞቅ ባለ ሞራል እስኪ አጀው ነው እናንተው ፍቅርና መሐባው ከሰው የተለየ ዓለም ዘሰለጠን ይመስላል ወሎ ይያል ተባለም እንዳቦ ዋሽቻለሁ በኔ ሞት ዋሽቻለሁ እስኪ አንዴ እስኪ የነገር ወሎ ነው አቦ የመሐባ ሀገር የደጋጎች ሀገር ያባ መፍቀሪ ሀገር የሸው ሰን ጅብሪል ሀገር የመልከ መልካሞች ሀገር ያይጠገቤ ባህል ባለቤት ያንቾዬ የባቲ ያምባሰልና የተዝታ ቅኝት መፍለቂያው ሀገር የዚነተ መሐባ የማሪቱ ለገሰ ያሰፋባት ሀገር ወሎዋ ሸጋዋ ወሎዋ ወርቀዋ እስኪ ጊዜ ሞቅ ያለ ሞራል እስኪ አቡደ ወሎ ወሎ የሚለው ስም ሲጠራ ሁሉም ከነበረበት የትዝት ዓለም ይነቃል አቦ ዓለም ሲሰለጥን ወሎ የኔ ይመስላል ያልኩት ዝም ብዬ አይደለም ፍቅሩ ያለው እኛ ጋ ነው አንድነቱ ያለው እኛ ጋ ነው መዋደዱ ያለው እኛ ጋ ነው ፍቅር እንደሸማ የለበሰበት ሀገር የደጋጎች ሀገር የመልከ መልካሞች ሀገር የቆንጆ ልጅ ሀገር ወሎዋ ወሎዋ ሸጋዋ ወሎዋ ወርቀዋ አይጠገብዋ የግሸን ደብረ ከርቤ መገኛ ምድር የቅዱስ ላሊበላ መገኛ ምድር የወይብላ ማርያም መገኛ ምድር የእስልምና እምነት ማወደሻው የመንዙማ መፈጠሪያ ምድር ወሎዋ ሸጋዋ ወሎዋ መሐባዋ ወሎዋ ሸጋዋ እስከ ንግዜ ሙቃጋጅ እስኪ ሙቃዋላ ሞራል እስኪ መገን ስሜ ገብረ ኪዳን ሚስትዋ ጀሚላ ሴትዬ ልደታ ወንድየው አብደላ የሚስቴ አባት ሸህ ነው የኔ አባት መለኩሴ ሀገሬ ወሎ ነው ወልዲያና የጁ ኮምቦልቻና ደሴ አልተባለም እንዲያቦስ መገን ራያም ራያ የጁም የጁ ነው ራያም ራያ ደሴም ደሴ ነው እንዴት የጁን ትቶ ይባክናል ሰው አረ የጁ የጁ ውድመን ውድመን እህል እየበሉ ሰው ወዶ መመንመን ነው የፍቅር አገር የሸጋ አገር የመሐባ አገር ወሎዋ ሸጋዋ እስኪ አንድ ጊዜ ሞቅ ያለ ሞራላችሁን ለገሱትና እንግዲህ ይህ የትምህርት የሳይንስና የባህል ኮንፈረንስና ፌስቲቫል በመዲናችን አዲስ አበባ ከዛሬ ጀምሮ ሙቅ ደመቅ ብሎ ተገፍቷል።